هلو هلو انديت عادر ترسيت اكزابير مسكن دانا لين دانا ناتشو اهلن اهلن انجدي انشي يكر مو اف ام ادريس 97 نتبان تكنيشان نشنا كاسفاو غام بقربتي مسرات ادلو نبرش استي ندو من لتانشلن تشيرلش من اين سو نبر اسفاو او اني على رجم عمت ب اف ام 97 نتبان دلاي بتكنيك مو ياغلكي يالهون اسفاو اف ام لاي እንዳለው ቀደም እንደ አስከባችሁት እንትን ከአንተ ካስራምስ ቀን በኋላ እነሱ አይሪ ብለው ጀምሯል ዳንኤል እና እሱ እስከ ረጅም ጊዜ አስፋውን አቀዋል ያው ከዛ እስከሚወጣበት ጊዜ ድረስ ማለት ነው ከኤፍኤም እስከሚለይበት ድረስ ጊዜ ድረስ በጣም የሚገርም አይነት ጸባይ ያለው በጣም ተጫዋች ያው ስራውን በሚሰጠው ነገር ከዳኒ ጋር ሆነው የሚያቀርቡትን ፕሮግራሞች ሲያስተዋውቅ እንኳን አሁን ኢቤስ ላይ በቴሌቪዥን ስለሆነ ነው ስለድሮ በጣም በሚገርም ሁኔታ ነበር የሚያቀርበው ልክ በቃ እዛ ላይ እንደምሰው ነው የሚያቀርበባቸው እንትኖች ስታይሎች ኢቭን አልተቀየሩ እና በጣም ብዙ ሰው ይወደው ነበር አቀራረቡም ደስ ይላል ስፔሻሊ ደግሞ ከኛ ጋር ያው የቤት ሰባይነት ኤፍኤም ላይ አሁንም የዘለቀ የቤት ሰባይነት ባህሪ አለና ልክ እንደ ቤት ሰብነን ቤት ድረስ እስከመጠየቅ እኛ ጃፒንም እናቀዋለን ጃፒን ደስ ጊዜ ሁሉንም ነገር እዛ ውስጥ ብዙ ተሳትፎ ነበርና አብረን ነው እንደ ቤት ሰብነን በጣም ደስ ሆመለት በጣም በቃ ለኛም በጣም ትልቅ አዛናችን ነው እና የሚገርም በጣም ጥሩ ባህሪ ነበረው ያዝናል አሁን ኤቪስ ላይ እንደምታዩት ይህ በጣም ሰው ሲከፋ አይወድም መሳቅ ነው መጫወት ነው ከገባበት ሰዓት ጀምሮ አይሪ ከጀመረበት ሰዓት ጀምሮ እኛ ጥርሳችን ሳንከድን ነው የምንመለስ የሚጨርሰው እና በጣም የሚገርም አይነት ባህሪ ያለው በጣም ደስ የሚል ጥሩ ሰው ሩህሩህ ነበረ ከርሲት እስቲ እንደው ደሆላ ልመልስሽና ያው የቀደመው ጊዜ ነው የነገርሽን የነበረው ከስራ ባልደረብነት አልፎ ወዳጅ ቤተሰብ ሆነን በድረስ እንጠያየቅ ነበር ብለሽናል እንደው በዚህ ሁሉ ጊዜ የማትረሹ ገጠመኝ ኖር ይሆን አሁን በዚህ ሰዓት ማስታወሻው ገጠመኝ የለም ግን ያው ብዙን ጊዜ ከስራ በኋላም እንትን እንደል ስለነበር እሱ በቃ በጣም ሰዎችን ያስቀናል የሚሰራው ማንዳንድ ነገር አለ ግን ይሄን ያህል እንደዚህ የጎላ ነገር አላስተውሰም እሺ ተርሴት ወንድሙ በጣም እናመሰግናለን መልካም ቀን ይሁንልሽ መጽናናት እንዲሆን እንመኛለን እሺ እኔም ለሁሉም ለወዳጆ ለአድናቂዎቹ ለቤተሰቦቹ በሙሉ መጽናናት እንመኛለሁ እሺ መልካም ቀን አርማጮቻችን ቆይታችን ይቀጥላል እስቲ ከዚህ ቀደም ያው በአይሪ ፕሮግራም አስፋው ምሽሻ በጣቢያችን ኤፍኤም አዲስ 97.1 ሲሰራ ከተቀረጹ ድምጾች መካከል ስቴቶስ ነው እናስተውስና ተመልሰን ደግሞ ሌሎች የቅርብ ሰዎችን እያስገባን ቆይታችን ይቀጥላል ፊልም 97.1 በጣም በጣም ባለውለታችን ለኔ ነው ማውራው አዎ ለኔ በጣም ባለውለታይ ነው ፊልም 97.1 ሲጀመር እንግዲኛ በተጀመረ በ15ኛው ቀን ነው ይመስለኛል አስተውሳለሁ በ15ኛው ቀን ይጀመር ነው እንግዳ ነበር በአገሪቱ የመጀመሪያ ኤፍኤም ነበር ለሰው በጣም እንግዳ ነበር እና ብዙ አድማጭ ነበርን በያስባለሁ ነበርንም ስልክ ደዋዎቹ ብዙዎች ነበሩ ከብዙዎች ጋር ምንገናኝ ነበር እጅግ በጣም የሚያስደስት ነበር ብቻ በጊዜው የዛሬ 10 አመት ወደ ኋላ መለስ ብዬ ነው እንግዲህ ማውራው በጣም የሚያስደስት ነበርና ብዙ ትዝታዎች አሉ ከተመሰረተ በኋላ ኤፍኤም ሰኞ ለት ነበር ስራ የሚጀምረው እንግዲህ እኛም ጀማሪ ነበር ኤፍኤም ጀማሪ ነው እኛም ጀማሪ ነበር ላ እንግዲህ ያው የራሳችን ስታይል ይዘን እየመጣን ልምዱም ከሌላው አማገር ስላልነበረ ከዚህ ያለውን ራሳችን ስታይል ይዘን መጣ ማለት ነው አሁን ይብለን ነው የምንጀምረው እናመመቀዋለን ማለት ነው አሁን
ተመልሰናል ለአርማጮቻችን እንግዲህ ያንካፋው ጋዜጠኛ አስፋው መሸሻል ፈተና አስመልክተን የተለያዩ የስራ ባልደረቦቹን የቅርብ ሰዎቹን ያስገባን ስለሱ ያላቸውን ነገር የነገሩን ነው የሚገኙት። አሁን ደግሞ በስልክ መስመራችን ጋዜጠኛ ናፍቆት ተገስቱ ትገኛለች። እስቲ እሷን አውራ። ሄሎ ሄሎ ናፍቂ እንዴት አደርሽ? ደህና ነን አለን። እንግዲህ በኢቢኤስ የመዝናኛ ፕሮግራም ከአስፋው ጋር ረዘም ላለ ጊዜ አብራችሁ ነበራችሁ ብዙዎች እናቃቸዋለን እና እስቲ መቅርሚያ መዝናናትን እንመኛለን። ምን ልትነግሪኝ ትችያለሽ? አስፋው ከካሜራ ወይም ፊት ለፊት ከሚታየው ጀርባ ምን አይነት ጓደኛችሁ ነበር? እንግዲህ ሰው ሲያልፍ ብዙ ጊዜ ጥሩ ነገር ስለምናወራ አንዳንድ ነገር እውነት ላይ መስል ይችላል። ግን አስፋው በጣም መልካም ልብ ያለው የስራ ባልደረባዬ ብቻ አይደለም፣ እውነት ለመናገር ለእኔ ቤተሰቤም ጭምር ነው። ከልጁ ጋር ልጅ ሆኖ ከትልቅ ሰው ጋር ትልቅ ሆኖ ከወጣት ጋር እንደወጣት ከሁሉም ጋር ተመሳስሎ መሆን የሚችል ሰው ነው አስፊቲ ነው። በጣም ደስ ብሎ ጊዜዎችን አብረን አሳልፈናል። በቃ አስፊት ያለ ማለት ሳቅ አለ ማለት ነው። ቢከፋሽ ብታዝኝ የሆነ ነገር ብትሆኝ አስፋው በቃ ያዝናናሻል፣ ያስቅሻል፣ ያጽናናሻልም ጭምር ነው። ብዙ ጊዜ አስፊቲ በህይወቱ በጣም ብዙ ከባድ ነገሮችን አሳልፏል። ግን ሁሌ ለሰዎች ሳቅ ሲጭር ነው የማውቀው ነው። ልክ እንደ ሻማ እየቀለጠ ለሰው የኖረ ሰው ብዬ ነው የምገልጸው አስፊቲ። ናፍቆት፣ በአንድ ወቅት እንደውም አሳውሽኝ ቀደም ሲል መረጃውን ለአድማጭን በእርግጥ በተወሰነ መንገድ እያጋራው ነበር፣ ባለቤቱን እንዲሁም ደግሞ አባቱን በአንድ ቀን ያጣበት አጋጣሚ ነበር እና እሱን ጊዜ ሲነግራችሁ እስቲ በስፍራው ማለት ሀሳቡን ሲያጋራ ነበርሽ እና እንዴት ተገልጫለሽ እሱን ስሜት? በጣም ከባድ ነበር። የሚገርምሽ ነገር ይሄንን ታሪክ እንግዲህ ኦልሞስት አንድ አመት አብረን ከሰራን በኋላ ነው የነገረን። አንድ አመት ሙሉ አናውቀውም ነበር እና አስፋው ሲስቅ ሲጫወት ቀልድ ሲያወራ ነው የምታውቂው። ከጀርባው ብዙ ያሳለፋቸው ያላወራቸውም ብዙ ከባድ የህይወት ምዕራፎች አሉት እና ከአንድ አመት በኋላ ነበር የነገረን እና በጣም አስደንጋጭ ነበረ እና አደነኩት በቃ ጥንካሬውን። ይሄን የሚያክል ሀዘን ተሸክሞ ተጽናንቶ እግዚአብሔርን አመስግኖ የሚኖር ሰው ነበረ እና እኔ በህይወቴ በጣም ብዙ ትምህርት ወስጃለሁ ያንን ታሪክ ከሰማሁ በኋላ። በትንሽ ነገር እንዳታማርሪ አምላክሽን አመስጋኝ እንድትሆኝ ነው የሚያደርግሽ አስፊቲ እና ትልቅ ጥንካሬ ከሱ አልፎ ለእኛም ያጋባ ታሪክ ነበረ። ከስራው ባሻገር ሲያው ቤተሰብ ናችሁ ይታወቃል፣ ኢቤስ ላይ ባላችሁ ቆይታ እና ከስራው ባሻገርስ ምን አይነት ጓደኛ ነው? እስቲ እሱን ደግሞ ንገሪን። አስፊቲ ምስጥረኛሽ ነው በቃ ሁሉ ነገርሽ ገበናሽን የሚሸፍንልሽ ሰው ነው አስፊቲ። በቃ እኔ እንዴት ብዬ እንደ ስራ ባልደረባ ማይቸው አላቅምነት ለመናገር አባት ስትፈልጊ ትልቅ ሰው ሆኖ አባት ሆኖ የሚገኝ ነው። ወንድም ስትፈልጊ ደግሞ ሚስጥርሽን የሚካፈልሽ ሰው ነው። በተለይ ደግሞ ከኔ ጋር የምንኖርበትም አካባቢ ጎረቤት ነን፣ ኦልሞስት ቅርብ ነው እና በቃ ማታ ላይም ሲጠፋውም ደውሎ ይጠራኛል፣ እንሄዳለን፣ እራት አብረን እንበላለን። በቃ ቤተሰብ በይሆና ስለ ልጆቹ የሚጨነቅ የሚጠይቀኝ አስፊቲ በቃ ሁሉ ነገር የሚያጎድልሽ ሰው የለም። በህይወትሽ የሆነ ነገርሽን ውስጥ የሚያደርግብሽ ሰው እንደዚ አይነት ሰው አስፋው በቃ የሆነ ዋርካ እንደወደቀ አይነት ነገር ነው ከቤት የሚሰማኝ። በቃ ቤተሰብሽ ነው እንደ ወንድምሽ የሚሆን እንደ አባትሽ ስታጠፊ የሚቆጣሽ የሚመክርሽ፣ እንደዚህ ቆም አንቺ ማድረግ የለብሽም አንቺ እዚህ ቦታ መገኘት የለብሽም ብሎ የሚመክርሽ የሚቆጣሽ አይነት ሰው ነው እና አስፊቲን ማጣት በጣም ከባድ ነው በጣም። እንግዲህ ወደማይቀርበት ሄዷል። ወደ አሜሪካ በሄደ ጊዜ አንድ ጽሁፍ አጋርተሽ ነበር በገጽሽ እና እንግዲህ ቆርጦ ሰዓት መጥቷል። መጽናናትን ግን እንመኝልሻለን ናፍቆት። አድማጮቻችን፣ ቆይታችን አሁንም ይቀጥላል። የአንጋፋው ጋዜጠኛ አስፋው መሸሻን ህልፈት አስመልክተን የቅርብ ሰዎቹ ሀሳባቸውን እያጋሩን ነው። በቀጣይ ደግሞ እስቲ እዚህ ኢቤስ ላይ የሰራው ፕሮግራም ምን ይመስላል? እንደሚታወቀው በእሁድ መዝናኛ ሰፋ ያለ ሽፋን ነበረው። ስለዚህ ወደ ኢቤስ ጎራ እንልና እዛ የነበረውን ትውስታ እናጋራችሁና ተመልሰን እንገናኛለን። የልጄ እናት እና እንደዛም ወዶ አባቴ እንደዛም ወዳት የልጄ እናት ሚስቴ በአንድ ቀን ነው የሞቱት እና በአንድ ቀን ሲሆነው አባቴ የሚስቴ መሞት አያውቅም፣ ሚስቴ የአባቴ መሞት አታውቅም። እና አባቴ ሀረር ነበረ። እሱን ላስታምምት ያው ኮማ ውስጥ ገብቷል። እሱን ላስታምም ሄጄ ሚስት በጠና ታማለች ስብዬ ደግሞ ወደ አዲስ አበባ እንድመጣ ተደረግኩ እና በአንድ ሌሊት ነው
ተመልሼ እንደገና አዲስ አበባ መጣሁ። አዲስ አበባ መጥቼ ሚስቴን ሳያት ማመናቃቴን ጧት በሰላም የተለያየሁት ሚስቴን ሳያት ማመናቃቴን እዛው እንደሆንኩኝ አባቴ ሞቶ አለቀ ብራ ተባልኩ። እንደገና ተመልሼ ወደ ሐረር ሄድኩኝ። ሐረር አባቴን እየቀበርኩ የሚስቴን ሞት ተነገረኝ። እና የአንድ ቀን ተኩል ብናምን እንትን ነው በቃ መንገድ ላይ ነበረ ህይወቴ በሙሉ የነበረው የዛን ጊዜ ያለሁበትን አላቀውም። እኔ ዘነወርቅ አሻግሬ ይባላለሁኝ። አስፋው አምስተኛ ልጄ ነው። አስተዳደጉም በእውነት በጣም በእንክብካቤ ነው ያሳደግነው። ጥሩ ልጅ ነው። ጥሩ ጸባይ ያለው ልጅ ነው። ቀልድ ጨዋታ ይወዳል። ባለበት ቦታ ከቤተሰብ ጋር ጥሩ በጣም ጥሩ ልጅ ነው። በጣም ተወዳጅ የሆነ ልጅ ነው። ቤተሰባችን እና ጥሩ ልጅ ነው በእውነት። ጸባው ሳቅ ጨዋታ ይወዳል። ብዙ ጊዜ ጸባው ቀልደኛ ነው በእውነት። በጣም የምንወደው በትህትና ያሳድግ ነው። በጣም በጣም የምንወደው ልጅ ነው በእውነት። ወንድሞቹም ያው እናቱም አባቱም በጣም የምንወደው ልጃችን ነው። ትንሽ ነጭናጫ ነው አምኑ። ከልጆች ጋር ይራበሻል፣ ከልጆች ሲጫወት ማለት እንጂ በተረፈ አሁን በጣም ምንም በእውነቴ ነው ብዬ የምለው ነገር የላት ነው። ኤፍኤም 97.1 በጣም በጣም ባለውለታችን ነው። ለእኔ ነው የማወራው። ለእኔ በጣም ባለውለታዬ ነው። ኤፍኤም 97.1 ሲጀመር እንግዲህ እኛ በተጀመረ በ15ኛው ቀን ነው ይመስለኛል፣ አስታውሳለሁ። በ15ኛው ቀን የጀመር ነው። እንግዳ ነበረ። በሀገሪቱ የመጀመሪያ ኤፍኤም ነበር። ለሰው በጣም እንግዳ ነበረ እና ብዙ አድማጭ ነበረን ብዬ አስባለሁ። ነበረንም። ስልክ ደዋዎቹ ብዙዎች ነበሩ። ከብዙዎች ጋር የምንገናኝ ነበረ። እጅግ በጣም የሚያስደስት ነበረ። መቼም በጊዜው የዛሬ 10 ዓመት ወደ ኋላ መለስ ብዬ ነው እንግዲህ የማወራው። በጣም ያስደስት ነበር እና ብዙ ትዝታዎች አሉ። ከተመሰረተ በኋላ ኤፍኤሙ ሰኞ ዕለት ነበር ስራ የሚጀምረው። እንግዲህ እኛም ጀማሪ ነበር፣ ኤፍኤሙም ጀማሪ ነው፣ እኛም ጀማሪ ነበር እና እንግዲህ ያው የራሳችን ስታይል ይዘን የመጣን ልምዱም ከሌላውም ሀገር ስላልነበረ ከዚህ ያለውን ራሳችን ስታይል ይዘን መጣ ማለት ነው። አሁን ብለን ነው የምንጀምረው። እናማመቋለን ማለት ነው። ሄሎ፣ ጤና ይስጥልኝ። እንዴት አደሩ? ሰላም ኖት? ደህና፣ እግዚአብሔር ይመስገን። እንደምን አደራችሁ? አለን አለን። እንግዲህ የአስፋውን ህልፈት አስመልክተን ነው ከእርስዎ ጋር ቆይታ ለማድረግ የወደድ ነው። ወይዘሮ ሰሎሜ፣ እስቲ የተወሰነ ነገር ንገሩን። ምን አይነት ሰው ነበር አስፋው? አስፍሽ፣ እንግዲህ ለመጀመሪያ ጊዜ ነው ወደ ሚዲያ ሲመጣ በኤፍኤም ነው የተዋወቀው እና ከዳኒ ጋር ነው፣ ዳንኤል ግዛው ጋር ነው፣ የአይሪን ፕሮግራም አዘጋጅ ጋር ነው አብሮ መስራት የጀመረው ዳኒ መጀመሪያ ጀምሮ። ከዛ በኋላ ከአንድ ከሀያ ቀን ከወር በኋላ ነው መጥቶ የተቀላቀለው እና እንደሚታወቀው ዳንኤል በጣም ዲፕ የሆነ በሙዚቃው ዓለም ውስጥ እውቀቱ ያለው ልጅ ነው እና ግን ፕሬዘንቴሽንም እንትንም እንደ ሞቅ ማድረጉ ሳይሆን ልስልስ ብሎ ነው የሚሄደው የእሱ። እንደ አጋጣሚ ይመስለኛል የሚተዋወቃሉ። ብቻ አንድ ሰው ቢያመጣ በጣም ተስማማን እና አመጣውና የመጀመሪያ መግቢያና መውጫዎቹን እንዲያወራ ነበረ የሚፈልግ የነበረው፣ ግን ውስጡ ዘልቆ ሄደበት። ያ ሞቅ ደመቅ ሸብረቅ የሚለው አንደበቱ እስካሁንም ድረስ ያለው በአይሪ ነበር የጀመረው የነበረው እና በዚህ መንገድ ነው እንግዲህ ከአስፋው በሚዲያ ህይወት ውስጥ የማውቀው ጀምሮ አሁን ኢቢኤስ ባልደረባ እስከመሆን ድረስ የደረሰው። ከዛ በኋላም ወደ አሜሪካ ሄዶ ይመስለኛል ረጅም ጊዜ ነው፣ ከአምስት አመት በላይ ነው ከዳኒ ጋር አብረው ሲሰሩ የነበሩት አይሪ ላይ ተወዳጅ ከነበሩት የኤፍኤም ዝግጅቶች ውስጥ እና በተለይ ወጣቱ ጋር አካባቢ የሚደመጥ የነበረ ፕሮግራም ነበረ ያ ፕሮግራም፣ የሙዚቃ ዝግጅት ፕሮግራም እና ከዛ በኋላም እንግዲህ አሜሪካም ሄዶ በዚሁ ዘርፍ ውስጥ የራሱን ዝግጅቶች የሚያስተላልፍበት ጊዜ ነበረ እና በኋላ ላይ እንግዲህ ኢቢኤስ መጥቶ
ባልደረባ ሆኖ እስካሁን ድረስ እንትን የቆየው ያሳዝናል። ገና ብዙ መስራት ይቻለ ራሱን ያሳደገ የሚያወጣ ልጅ ነበር ነበር እንግዲህ እግዚአብሔር በዚህ ፈቀደና ዛሬ ሰውነት ሰዎች እየደወሉ ነው ይነገሩኝና እንደዚህም የሆነ ተገንቺ ነው ጓደኛችን ይነገረችኝ በጣም ነው ያዘንኩት በእውነት በጣም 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 ያሳዝን ነው። ወይዘሮ ሰሎሜ እንግዲህ ጣቢያችን ኤፍኤም አዲስ 97.1 የሚጀምረው ኤፍኤም ነው በኢትዮጵያ ታሪክ የታሪክ መገጣጠም ሆኖ ደግሞ እርሶም የጣቢያው የመጀመሪያ ስራ አስኪያጅ ነበሩ። የናስፋ ፕሮግራም ደግሞ ጣቢያው ከተከፈተ በ15ኛው ቀን እሱም የመጀመሪያው ሊባል ይችላል በያስባለሁኝና እስቲ እንደ ተዘታ እናንሳው ያን ትስስር ምን ይመስል ነበር? ነገሩ ሲጀመር ከመጀመሪያውም ነው የጀመረው በቃ ጣቢያው እንደጀመረ ወዲያው ነው ኦልሞስት የመጣው ሙከራ ሲጥቱን ጨርሶ ወዲያው ነው ጣቢያው በሶስተኛው በአራተኛው ቀን ነው የጀመረው። የአይሪ አጋጣሚ በጣም አንድ ተባባሪ ኤፍኤምን በዘመናዊ ህይወቱን ይዞ እንዲሄድ ለማድረግ ከሚረዱንና ከሚያማክሩ ነው ዋጋ ይበቀለ ነበርና ዋግሽ ነው እንደውም ሪከመንድ አድርጎት መጥቶ ተነጋግረን የተጀመረው የአይቪ ፕሮግራም ሰዓቱም በዛ ቦታ ላይ እንዲሆን የሆነው። በርግጥ እንዳልኩት አስፋው ጆይን ያደረገው ከዳኒ ጋር መስራት የጀመረው ከሀያ ቀን ከምንም በኋላ ነው እና ሲጀመርም የነበረ ነው አንድ አዲስ ነገርን አስተዋውቆ ሄደ ነው። ይሄ የራሱ የቀኑ ዝግጅቶች ነበሩት በሙዚቃ ጀነሮች ውስጥ ያሉት ነገሮች በሙሉ በየቀኑ በእያንዳንዱ ነገር ላይ ነው የሚሄደው። በአብዛኛው የውጭ ሙዚቃዎች ግን ደግሞ ለኢትዮጵያ ሙዚቃም ደግሞ አንድ ቀን ሰጥተው በዛ ላይ የሚያስተላልፉበት ጊዜ ነበረና ጥሩ ዝግጅት ነበረ ለእንትኑ። በእርግጥ አንዳንዶች በኔጌቲቭ ጠቅሰውት ልክ ከተለያየ እንትን ጋር የሚያያይዙት አሉ። ያ ከምሳ በኋላ የሚመጣ ፕሮግራም ለስላሳም ነው በአብዛኛውም እንትንም አይደለም ግን ከእውቀት ጋር የተጨመረ ዝግጅት ነው ተላለፈ የነበረው እና አብሮ ነው የጀመረው ወልሞስ በሶስት ቀን በምናምስት ነው የጀመረው አይሪ። ወይዘሮ ሰሎሜ እንግዲህ በመጨረሻም የአይሬ መምጣት ወይም ደግሞ የናስፋው መምጣት በተለይ በሙዚቃው ውስጥ ምን ፈጠረ? ምክንያቱም ሙዚቃው ላይ በደንብ ይተነተኑ ነበር እና እስቲ እሱን እናንሳና ቆይታችንን እናብቃ። ያው አብዛኛው እንግዲህ እዚህ ስራ የዳንኤል ነው አሁንም ይመስለኛል ባለበት ቦታ እንደዛው ይቀጠለ ይመስለኛል። ስለ ሙዚቃ አይነቶቹ በየቀኑ ስለ ጃዝም ቢያወራ ዛሬ ትንታኔው ጋራ እና ማን ሙዚቀኞች እንደሆኑ በእያንዳንዱ ላይ ያስተማረ የሚሄድ ዝግጅት ነበረ በየቀኑ ባሉት ርዕሶች አማካኝነት ማለት ነው እና አዎ አስተዋጽኦ አድርጓል ለሙዚቃ ብለን ነው የምንለው እንደ ሌሎች ፕሮግራሞች። ይሄ ራሱ ደግሞ ከለር አለው ይሄ ራሱ ነው አይሪ ከመግቢያው ጀምሮ የሚይዘው ነገርን እንደውም እዛ ጋር ነበረ የበለጠ የአስፋው ሮል እዛ ፕሮግራሙን በማስተዋወቅ ላይ ነው የነበረው እና አንዱ እኔ ትንምለው አይደለም ለሙዚቃ እንትኑም አይሪንም ማነው አስፋውንም ወደ ሚዲያ ህይወት ውስጥ እንዲገባ የረዳው ነው አልነበረም። ከዛ በፊት ሚዲያ አካባቢ ሄዶ አያቅም ጨዋታ ያውቃል ጥሩ ልጅ ነበረ ተግባቢ ስን ነበረ ከግቢው ሰው ጋር በሙሉ ኦልሞስት በጣም የቋሚ ሰራተኛ አይነት እንት ነበር ግንኙነት በዛሽ በአንድ ሰዓት መጥተው በሚያስተላልፉት እሱ ከመግባባቱ ጋር እና አስፋውንም አውጥቶታል ኤፍኤም 97.1 ሙዚቃዎችንም በማስተዋወቅ ረገድ ትልቅ አስተዋጽኦ አድርጓል ብዬ ነው የምለው። እሺ ወይዘሮ ሰሎሜ የኤፍኤም አዲስ 97.1 የመጀመሪያው ስራ አስኪያጅ ለሰጡን በተለይ ከአስፋው ጋር በተያያዘ የለሰጡን ምስክርነት በጣም እናመሰግናለን። መልካም ቀን መጽናናትን እንመኛለን። መልካም ቀን።